Hello everyone, Senyo, Rob, and Dumdomo Arb, Yengilzenya Kwankwan Baamarinya with Minatanabet, AK Tube Online Classroom and Kwan Besela Metachu, Zare, Lesson 42, Lesson 42 Lamait, Ermokralen, Bedem Betukrat Setachu, Takatatalu Manatno, Lesson 42. Talking about future plans, okay? Talking about future plans, okay? Future plans. Okay? Minimaletno future plan mi balo nagar mindino future malet yo defeat gize malet no plan malet eked wem demo witten malet no. Okay, talking about future plan slow defeatu mennagar slow defeatu mennagagar slow defeatu mamelles indet no slow defeatu minnagaro indet no sele wedefitu yallon nagar minnitayqaw milon zerzer adirgen lemayet tret enadergalen. Okay, time and center edge zigalas kamtna and diagram time now mi balal now malet yahun gize malet no yahun gize lemisale yihenin timirt yetekatatalachu kahone ahun yemi balo wem demo ahun min iyaderagachu no bitbalu ahun timirt yetekatatalachu no issu now ibalal wem demo ahun ibalal ka ahun በፊት የነበረው ጊዜ ደግሞ ምን ይባላል? ፓስት ይባላል ወይም ደግሞ ሐላፊ ያለፈ ጊዜ ይባላል። ኦኬ ያ ፓስት ለምሳሌ ምሳ ሰዓት ላይ ከሆነ ይሄንን ትምርት እየተከታተላችሁት ያላችሁት ከምሳ ሰዓት በፊት ያለው ጊዜ የቁርስ ሰዓታችሁን ጨምሮ የነው ከምሳ ሰዓት በፊት ያደረጋችሁት እሱ ፓስት ይባላል። ከዛ የዛሬ ሳምንት የዛሬ ያለፈው ወር ያለፈው አመት እነሱ በሙሉ ፓስት ተብለው ይጠራሉ ወይም ደግሞ ያለፈ ጊዜ ተብሎ ይጠራል። ኦኬ ከአሁን ደግሞ ወደፊት ያለው እሱ ፊውቸር ይባላል። ኦኬ ፊውቸር የወደፊት ጊዜን የሚጠቀልል ማለት ነው። ኦኬ አሁን ትምርት እየተከታተላችሁ ከሆነ ከዚህ ትምርት ክትትል በኋላ የምታከናውኗቸው የምትሰሯቸው ነገሮች በሙሉ በወደፊት ጊዜ ውስጥ ያሉ ነገሮች ናቸው። በወደፊት እቅድ ውስጥ በወደፊት ውጥን ውስጥ ያሉ ነገሮች ናቸው ማለት ነው። ኦኬ ነገ ከነጎዲያ የሚመጣው ሳምንት የሚመጣው ወር የሚመጣው አመት በሙሉ እነሱ ፊውቸር ይባላሉ። ስለዚህ የዛሬ ትምርታችን ዋናው ነጥብ የወደፊቱን እንዴት እንጠይቃለን የወደፊቱን ደግሞ እንዴት እንመልሳለን በእንግሊዘኛ ቋንቋ የሚለውን የተለያዩ የመመለሻና የመጠየቂያ መንገዶችን የሚያብራራ ይሆናል ማለት ነው። ኦኬ ሶ ways of asking future activities. ኦኬ ways of asking future activities. Activities, okay? Ways of acting future activities. Sila wedefitu yallu tagbaratin yemnit ayik bet mengedoj, okay? Ways of asking. Ask malet, met ayik malet no. Future malet, yodefit gizini metak alil no activity malet demo tagbarat malet naj, okay? So yodefitun tagbarat, yodefitun ekd, yodefitun inkisikasi, የወደፊቱን ውጥናችንን የምንጠይቅባቸው የተለያዩ የእንግሊዘኛ መጠየቂያ መንገዶች እነማን ናቸው? እስቲ አንዱን እንመልከት። What are you planning to do?
What are you planning to do? ምን ለማድረግ አቀደሃል? ምን ለማድረግ አቀደሻል ማለት ነው ኦኬ What are you plan? ማቀድ ማለት ነው ኦኬ ማቀድ በነገራችን ላይ ዋናው በጣም መሰረታዊ የሆነ የሰው ልጅ ክህሎት ተደርጎ እየተወሰደ ነው በአሁን ሰዓት እቅድ ማቀድ በጣም አስፈላጊ ነው ሰዎች እያንዳንዱን ሰዓት ጊዜ እንዴት አድርገው ማሳለፍ እንዳለባቸው የሚያቀዱ ሰዎች አሉ እያንዳንዱን ቀን ደግሞ የሚያቀዱ ሰዎችም አሉ ኦኬ ሶ ለምሳሌ ምን ብለው የሚያቀዱ ሰዎች አሉ በዚህን ሰዓት ለምሳሌ ጧት 8 am ከእንቅልፌ እነሳለሁ ከዛ 8:30 ወይም ደግሞ 2 ሰዓት ተኩል am ወደ ስራ ሄዳለሁ ከ2 ሰዓት ተኩል am እስከ 5 ሰዓት 30 pm ይሄ የእንግሊዘኛ ስለሆነ ነው ወይም 11 ሰዓት ተኩል ስራ እቆይና ከ 5 ሰዓት 45 pm አካባቢ ቤት እገባለሁ ከዛ በኋላ መጻፍ አነባለሁ እያንዳንዷን ሰዓት የሚያቀዱ እያንዳንዷን ቀን በሰዓት ከፋፍለው እያቀዱ የሚንቀሳቀሱ የሰለጠኑ ሰዎች እየተፈጠሩ ያለበት ወይም ደግሞ ምድራችን ላይ በጣም በርካታ ሰዎች እንደዛሉ ሶ ስለዚህ ፕላን ማድረግ በጣም አስፈላጊ እቅድ ማቀድ በጣም አስፈላጊ ነገር ነው ማለት ነው እቅድ ሳያቀዱ የሚኖሩ ሰዎች ምንን አቀደዋል ውድቀትን አቀደዋል ይባላል if you fail to plan you plan to fail ይላሉ ፈረንጆች ምን ለማለት ነው እቅድን ካላቀድክ ውድቀትን አቀደሃል ማለት ነው እቅድ ማቀድ አስፈላጊ ነው ማለት ነው ስለዚህ ውድቀትን ላለማቀድ እቅድን አቅዶ መንቀሳቀስ እቅድን አቅዶ ማጥናት እቅድን አቅዶ ህይወትን በአጠቃላይ መኖር እጅግ በጣም አስፈላጊ ነው ማለት ነው so what are you planning to do ምን ለማድረግ አቅደሃል ምን ለማድረግ ወጥነሃል እሺ ሌላ መንገድኒ what are you planning to do next week What are you planning to do next week okay ጥያቄ ምልክት አለች እዚች ጋር what are you planning to do next week ማለት ምን ማለት ነው በሚቀጥለው ሳምንት ምን ለማድረግ አቀደሃል በሚቀጥለው ሳምንት ምን ለማድረግ ወጥነሃል ኦኬ ውጥን ማለት እቅድ ማለት ነው ውጥን የምትለው የአማርኛ ቃል እንዳትከብዳችሁ እቅድ ማለት ነው ኦኬ ፕላን ማድረግ ማለት ነው so what are you planning to do next week በሚቀጥለው ሳምንት ምን ለማድረግ አቀደሃል እሺ አንዱ እቅድን የመጠየቂያ መንገድ ነው ኦኬ እሺ ሶስተኛ what are you going to do after graduation what are you going to do after graduation TION okay ON after graduation ማለት ነው የተማሪዎች ምረቃ ማለት ነው ኦኬ ትምህርት የሚከታተሉ ተማሪዎች ልክ ትምህርታቸውን ሲከታተሉ ብዙን ጊዜ ይሄ በተላልቅ የትምህርት ተቋማት የተለመደ ቃል ነው graduation የሚባለው ኦኬ በዲፕሎማ ሲመረቁ በሰርተፍኬት ሲመረቁ በባችለር ዲግሪ ሲመረቁ የመሳሰሉት እናንተ አሁን ትምህርት የምትከታተሉ ወደፊት በተለያዩ ትላልቅ የትምህርት ተቋሞች ውስጥ ገብታችሁ የምትመረቁት ምርቃት እሱ graduation ይባላል ኦኬ high school graduation የሚባልም አለ ከ10ኛ ክፍል ልክ ስትጨርሱ የመጀመሪያ የ10ኛ ክፍልን ትምህርት ስታጠናቅቁም እሱ የhigh school graduation ይባላል ዞሮ ዞሮ graduation የሚለው ይሄ ቃል የሚተረጎመው ምርቃት ወይም ደግሞ የትምህርትን መጨረስ የሚለውን ሐሳብ የሚያመጣ ነው ሶ what are you going to do after graduation ከgraduation በኋላ ከምርቃት በኋላ ምን ለማድረግ አቀደሃል ኦኬ what are you going to do okay planning to do
ተመሳሳ የሆነ ሐሳብን የሚያስተላልፉ ናቸው። planning to do, going to do. So what are you going to do after graduation? ከግራጁዌሽን በኋላ ከምርቃትህ በኋላ ከምርቃትሽ በኋላ ምን ለማድረግ አቀዳሻል? ወይም ደግሞ ምን ታደርጋለሽ? ምንድነው የምታደርገው ከምርቃትህ በኋላ? ተዘጋጅተሃል ወይ? በሐሳብ ደረጃ በቅድ ደረጃ ተዘጋጅተሃል ወይ የሚለውን ጥያቄ ያመጣል። ኦኬ what are you going to do after your birthday? Or what are you going to do what are you going to do for your birthday birthday, okay? What are you going to do for your birthday? Birthday ማለት ነው የልደት ቀን ማለት ነው። ለልደት ቀንህ ምን ለማድረግ አቅደሃል? ምን ለማድረግ ወጥነሃል? ምንድነው ወጥነህ ለልደት ቀንህ የወጠንከው ወጥን ምንድነው? ያቀድከው ቅድ ምንድነው? ያቀድሽው ቅድ ምንድነው ለልደት ቀንሽ የሚለውን ትርጓሜ የሚወክል ነው። ኦኬ ሶ what are you going to do tonight? What are you going to do tonight? Tonight ማለት ምን ማለት ነው? ዛሬ ማታ ማለት ነው። ኦኬ tonight ዛሬ ማታ። ዛሬ ማታ ምንድነው እቅድ? ዛሬ ማታ ምንድነው እቅድሽ? ምንድነው ውጥንህ? ምንድነው ውጥንሽ? ምንድነው ለማድረግ የምትፈልገው? ምንድነው ለማድረግ የምትፈልጊው ማለት ነው። So what are you going to do tonight? What are your plan for your holiday? What are your plan for your holiday? Okay? What are your plan for your holiday? Holiday ማለት ምን ማለት ነው? Holiday የረፍት ቀን ማለት ነው። ኦኬ የረፍት ቀን የረፍት ጊዜ እሱ holiday ይባላል። So what are your plan for your holiday? በረፍት ቀንህ ምን ለማድረግ ነው ያቀድከው? በረፍት ቀንሽ ምን ለማድረግ ነው ያቀድሽው ማለት ነው። ኦኬ so what do you plan to do at the weekend? What do you plan to do at the weekend or weekend? Okay. All right. So, የሳምንቱ የመጨረሻ ቀናት የሚባሉት ናቸው። በተለያየ ዓለም ክፍል ያላችሁ ሰዎች የተለያየ የሳምንት የመጨረሻ ቀን ይኖራቸዋል። አንዳንዴ ስኮትላንድ ውስጥ ወይም ከለንደን ትንሽ ራቅ ያለ አንድ ስኮትላንድ የሚባል የእንግሊዝ ክፍል አለ። እዛ ውስጥ የሚኖሩ ብዙ ሰዎች አንዳንዴ ፍራይዴይን እንደ ዋና የሳምንት የመጨረሻ ቀን አድርገው ይቆጥራሉ። ሶ በዛ ቀን በጣም ትልቅ ፌስታ ስለሆነ what do you plan to do at the weekend? ፍራይዴይን እንደ ትልቅ የመጨረሻ የሳምንት ቀን አድርገው ይወስዳሉ። ኦኬ ፍራይዴይ፣ ሳተርዴይ እንዲሁም ሰንዴይ ሶስቱ እነዚህ በተለያየ ዓለም ክፍል ውስጥ ያሉ አንዳንዶቹ ቅዳሜ ላይ በጣም ትኩረት የሚያደርጋሉ። አንዳንዶቹ ደግሞ በጣም የክርስትና እምነት የተስፋፋበት ቦታ ደግሞ ሰንዴይን እንደ ትልቅ የሳምንት የመጨረሻ ቀን አድርገው የሚወስዳሉ። ዞሮ ዞሮ በተለያየ ዓለም ክፍል የሚኖሩ የተለያየ ቀናትን እንደ ልዩ የረፍት ቀን እንደ ልዩ የሳምንት መጨረሻ እንደ መዝናኛ ቀን አድርገው ስለሚወስዱ so what do you plan to do at the weekend? በሳምንቱ መጨረሻ ያሉ ቀን ላይ ምን ለማድረግ አቅደሃል? ምን ለማድረግ አቅደሻል የሚለውን ሐሳብ ለመግለጽ ነው። all right so ወደሚቀጥለው ቦርድ ከመሄደ በፊት ዋና ዋና ሐሳቦችን በመድገም ግልጽ ያልሆነላችሁ እግረ መንገዳችሁን ግልጽ እንዲሆንላችሁ ደግም አድርጌ ወደሚቀጥለው ቦርድ አልፋለሁ ማለት ነው። ዛሬ talking about future plan. Okay, ስለ future plan ወይም ደግሞ ስለ ወደፊቱ እቅድ
እንዴት አድርገን ነው መናገር የምንችለው? እንዴት አድርገን እንጠየቃለን? እኛስ ሌሎችን ስንጠይቅ እንዴት አድርገን መጠየቅ እንችላለን? የሚሉ የተለያዩ የመጠየቂያ መንገዶችን እዚህ ጋር ተመልክተናል። የተለያዩ የመመለሻ መንገዶችና ኮንቨርሴሽንን ደግሞ በሚቀጥለው ቦርድ ላይ ለማየት እንሞክራለን። ታይም ብዙን ጊዜ በሶስት ይከፈላል። ኦኬ፣ ፓስት የሚባል አለ። ያ ማለት ከአሁን ጊዜ ወደ ኋላ ያለው ማለት ነው። የአሁን ጊዜ የሚባል ደግሞ አለ። እሱ ደግሞ ናው ተብሎ የሚወሰደው ወይም አሁን ጊዜ ተብሎ የሚወሰደው ነው። የወደፊት ጊዜ ደግሞ ተብሎ የሚወሰድ አለ። ከአሁን ጊዜ ወደፊት የሚከናወኑ ነገሮችን ወይም ደግሞ ወደፊት ያሉ ጊዜዎችን የሚያጠቃልለው እሱ የወደፊት ጊዜ ተብሎ የሚወሰደው ነው። ኦኬ ሶ ways of asking future activities ይሄ ፊውቸር የሚባለው የወደፊት ጊዜ የሚለውን የሚወክል የእንግሊዝኛ ቃል ነው። ስለዚህ አክቲቪቲ ደግሞ ተግባራት፣ ድርጊቶች ናቸው። ስለዚህ የተለያዩ መንገዶች አሉ የወደፊት ጊዜዎችን የወደፊት ጊዜ ውስጥ ያሉ ተግባራትን፣ እንቅስቃሴዎችን ለመጠየቅ የምንጠቀምባቸው የተለያዩ የእንግሊዝኛ መጠይቂያ መንገዶች አሉ። ሶ የመጀመሪያው what are you planning to do? ኦኬ what are you planning to do next week? በሚቀጥለው ሳምንት ምን ለማድረግ አቅደሃል? ኦኬ what are you going to do after graduation? graduation የሚለው የተማሪዎች ምርቃት ነው። ኦኬ so what are you going to do after graduation? ከግራጁዌሽን በኋላ ምን ለማድረግ ምን ለማከናወን ወጥነሃል አቅደሃል ማለት ነው። what are you going to do for your birthday? ኦኬ ለልደትሽ ጊዜ ምን ለማድረግ አቅደሻል? ምን ለመስራት ምን ለማከናወን ወጥነሻል ማለት ነው። so what are you going to do tonight? ዛሬ ማታ ምን ለማድረግ ታስባለህ? ምን ለማድረግ ታስቢያለሽ? ምን ለማድረግ አቅደሃል? ምን ለማድረግ አቅደሻል ማለት ነው። tonight ኦኬ ዛሬ ማታ የሚለውን የሚገልጽ የእንግሊዘኛ ቃል ነው። what are your plan for your holiday? ኦኬ ለሆሊዴይ ወይም ደግሞ ለረፍት ጊዜሽ ያለህ ፕላን ያለህ እቅድ ውጥን ምንድነው? ንገረኝ ባክሽ ማለት ነው። so what do you plan to do at the weekend? በሳምንቱ መጨረሻ ያቀድከው ወይም ደግሞ ያቀድሽው እቅድ ምንድነው? እስቲ ደግሞ እነዚህ ማቀጃ አረፍተ ነገሮችን የማቀጃ ኤክስፕሬሽኖችን መንገዶችን ተመልክተናል። ከነዚህ አንዱን ወይ ደግሞ ሁለቱን ተለማምዳችሁ መያዝ አለባችሁ። በተለይ ይሄን የመጀመሪያውን ብትይዙ ጥሩ ነው። What are you plan to do? What are you planning to do? Okay? ይሄንን እንደ የወደፊቱ ጊዜ መግለጫ ጓደኞቻችሁን ወይም ደግሞ ወንድሞቻችሁን ቤት ውስጥ ያለን ሰው በዚህ አይነት መልኩ ብትጠይቁና ብትለማመዱ መልካም ነው። እስቲ የተለያዩ telling about future plan አሉ። ስለወደፊቱ ፕላናችን ምንናገርባችሁ የተለያዩ መንገዶች አሉ። ይህንን ቦርድ አጠፋውና ወደዛ ትምህርት አብረን እናልፋለን ማለት ነው። ኦኬ ሶ telling about future plans ኦኬ የወደፊት እቅድን ደግሞ መናገር፣ የወደፊት እቅድ መጠየቅን ቀደም ሲል አይተናል። አሁን ደግሞ የወደፊት እቅድን ደግሞ መናገር እንዴት ነው የምንናገረው? ኦኬ tell ማለት መንገር ማለት ነው። tell ኦኬ future ቀደም ሲል ተናግረናል። ኦኬ የወደፊት እንደማለት ነው። የወደፊት plan የወደፊት እቅድ የወደፊት ውጥን እንዴት ነው የወደፊት ውጥናችንን የወደፊት እቅዳችንን የምንናገረው? ኦኬ there are ways ብዙ መንገዶች አሉ። የተለያዩ መንገዶች አሉ። የመጀመሪያ what are you planning to do ተብሎ ቢጠየቅ አንድ ሰው ምን ማለት ይችላል? I am planning to visit my parents okay my parents in California in New York in Gondar okay I'm planning to visit my parents in Gondar what are you planning to do? ምን ለማድረግ አቅደሃል?
am planning to visit my parents in Gondar. Gondar yallu betesebochen lemegobnyet aqejjallo. Okay, planning visit malet megobnyet malet no hedo metayek hedo megobnyet. Okay, visit ibalal parent እናት ወይም አባት ባንድ ላይ ሲጠሩ parents ይባላሉ ወይም ደግሞ parent ይባላሉ ቤተሰብ ሌሎችንም የቤተሰብ አባላት ያጠቃልላል እና አክስት አጎት ኦኬ እዛ ውስጥ ያሉ እህት ወንድሞች በአጠቃላይ ተሰብስበው የሚኖሩ እነሱ parent ይባላሉ ኦኬ ወይም family ማለት ነው in gondar gondar የቦታ ስም ነው so I am planning to visit my parents in gondar ሌላ ሰው ምን ማለት ይችላል I am planning to visit my brother in paris I am planning to visit my brother in Washington, D.C. I am planning to visit my friend in Lebanon. I am planning to visit my sister in Saudi Arabia. Okay? So, እንደዛ በሚል በመተካካት ማስፋት ትችላላችሁ ማለት ነው. Alright, so, I'm going to visit my parents next year. I am going to visit. Okay, I'm going to visit my parents next year. Okay, I'm going to visit my parents next year ማለት በሚቀጥለው አመት ማለት ነው. I'm going to visit my parents next year በሚቀጥለው አመት ቤተሰቦቼን visit ለማድረግ ለመጎብኘት አቅጃለሁ ወጥኛለሁ ማለት ነው ኦኬ all right I'm going to help my parents tonight okay what are you going to do tonight ዛሬ ማታ ምን ለማድረግ አስበሃል ምን ለማድረግ ወጥነሃል ምን ለማድረግ አቅደሃል I am planning to help my parents tonight I'm going to help my parents. Okay? My parents tonight. Okay? I'm going to help my parents tonight. ቤተሰቦቼን ለመርዳት ወይ ደግሞ ለማገዝ አቅጃለሁ. ዛሬ ማታ ምንድን ነው እቅድ? I'm going to help my parents tonight. ዛሬ ማታ ቤተሰቦቼን ለማገዝ ቤተሰቦቼን ለመርዳት አቅጃለሁ. ለእናቴ ቡና ፈላላታለሁ. ለአባቴ ቡና ፈላላታለሁ. ምግብ ሰራላቸዋለሁ. አጫውታቸዋለሁ. Okay, so that is help ወይም ደግሞ እገዛ ተብሎ ይጠራል. የቤተሰቦችን ምርቃት ማግኘት ይሆንልናል ማለት ነው. All right. So, I'm going to visit my friends tomorrow. I am going to visit my friends tomorrow. My friends tomorrow. Okay. Naga gwadenyochen ለመጎብኘት አቅጃለሁ ኦኬ what are you going to do tomorrow I'm going to visit my friends tomorrow ነገ ጓደኞቼን ለማግኘት ወይም ደግሞ ጓደኞቼን ለመጎብኘት አቅጃለሁ እስቲ በmodal conversation በደንብ ሰፋ አድርገን ለማየት እንሞክር ኦኬ conversation 1 Conversation 1. Okay. A. What are you planning to do? What are you planning to do? Okay. What are you planning to do? ምንድነው እቅድ?
Okay, B. I am planning to visit my uncle. I am planning to visit my uncle. ምን ማለት ነው? አንክል ማለት አጎት ማለት ነው። ኦኬ የናት ወይም ደግሞ ያባት ወንድም እሱ አጎት ተብሎ ይጠራል። ኦኬ ኦ that sounds great. ኦኬ that sounds great ምን ማለት ነው? that sounds great የተቀደሰ ሐሳብ ነው ማለት ነው። ኦኬ የተቀደሰ ሐሳብ ነው። ቢ thank you ወይም አመሰግናለሁ ማለት ነው። ኦኬ ኦራይት ይሄ በሁለት ሰዎች መካከል የተደረገ ንግግር ነው። የመጀመሪያው ሰውዬ ሁለተኛውን ሰውዬ ስለቅዱ ነው የጠየቀው። ኦኬ what are you planning to do ምንድነው እቅድ? I'm planning to visit my uncle. ኦኬ ጊዜውን እዚህ ጋር መግለጽ ይችላል። ምንድነው እቅድህ ነገ? ምንድነው እቅድሽ ነገ ብሎ ጊዜውን መግለጽ ይችላል። ግን ባይገልጽም ግን it is understandable understand እናደርገዋለን እቅድን ስለጠየቀ። ኦኬ what are you planning to do ምንድነው እቅድህ? I am planning to visit my uncle አጎቴን መጎብኘት ፈልጋለሁ። አጎቴን መጎብኘት አቅጃለሁ። ኦኬ አጎቴን ለመጎብኘት አቅጃለሁ። ኦ that sounds great እሱ የተቀደሰ ሐሳብ ነው። thank you ኦኬ እቅድስ ከሌለው what are you planning to do ብሎ አንደኛው ከጠየቀ እቅድ የሌለው ሰው ምን ብሎ መመለስ ይችላል? እሷን በመሳሌ አንድ ላሳያችሁና ጥያቄ ሰጥቻችሁ የዛሬ ትምህርታችንን እናበቃለን ማለት ነው። conversation 2 ኦኬ conversation 2 እቅድስ የሌለው ሰው ምን ብሎ መመለስ ይችላል? ድንገት ስለቅዱ ቢጠየቅ እቅድ ከሌለው ምን ብሎ መመለስ ይችላል? ኦኬ A What are you going to do tonight? ዝም ብሎ እንደዚህ ብሎ ቢጠይቅ አንድ ሰው What are you going to do tonight? ኦኬ ዛሬ ማታ ምን ለማድረግ አቅደሃል? ምን ለማድረግ አስበሃል? What are you going to do tonight? ዛሬ ማታ ምን ለማድረግ ወጥነሃል? B I haven't ኦኬ or I have not decided yet አልወሰንኩም ገና አልወሰንኩም። ምን እንደማቀድ ወይም ደግሞ ምን እንደምሰራ ዛሬ ማታ አልወሰንኩም። ዛሬ ማታ ምንድነው የምትሰራው? ምን እንደምሰራ ገና አልወሰንኩም። I haven't decided yet decide መወሰን ማለት ነው። decide መወሰን okay I haven't decided yet ገና አልወሰንኩም። would you like to go to the cinema or the concert abrehin tehedallo hoy concert abreshin tehejallesh hoy let me sleep on it okay ichi agalalets adis agalalets nech bedem biyazwat sleep on it ማለት ለተኛበት ወይ ደግሞ ማለት አይደለም። ኦኬ ላስብበት ማለት ነው። ላስብበት let me sleep on it and I will call you later. Okay let me sleep on it and I will call you later. sleep on it ማለት ምን ማለት ነው? ላስብበት ማለት ነው። ኦኬ let me sleep on it ኦኬ sleep on it ማለት ይቺ
think on it ማለት ነው think on it okay ይሄኛው conversation የሚያሳየን what are you going to do tonight ማታ ምን ለማድረግ ዛሬ ማታ ምን ለማድረግ አቅደሃል ምን ለማድረግ አስበሃል ምን ለማድረግ ወጥነሃል i haven't decided yet ምን እንደማደርግ ገና አልወሰንኩም ማለት ነው would you like to go to the concert with the concert መሄድ ትፈልጋለህ let me sleep on it or let me think on it ላስብበት and i will call you later አስቤበት ሶስን እደውልልሃለሁ ወይ አስቤበት ሶስን እደውልልሻለሁ ማለት ነው እሺ አንድ question ልስጣችሁ ኮሜንቱ ላይ የምትጽፉት ኦኬ what are you planning to do next month what are planning to do next month okay አምስት የፈለጋችሁትን ኦኬ ግን በትንሹ ሁለት ለመጻፍ ሞክሩ what are you እዚች ጋር you አለች ኦኬ what are you planning to do next month በሚቀጥለው ወር ምን ለማድረግ ወጥነሃል በሚቀጥለው ወር ምን ለማድረግ አስበሃል ምን ለማድረግ አቅደሃል ኦኬ እዚህ ጋር ከዚህ በፊት የመመለሻ መንገዶችን አይተናል አትሊስት ሁለት የብረታችሁ ደግሞ 3 4 5ን ብትጽፉ በጣም ደስ ይለኛል መልሳችሁን ማንበብ ያስደስተኛል ከዛ በተረፈ ግልጽ ያሉንላችሁ ነገር ካለ ጠይቁኝ ለመመለስ መጣለሁ ዛሬ በጥሩ ሁኔታ ትምርታችንን እየተከታተልን ያለንበት ሁኔታ ነው ያለው በሚቀጥለው ትምርት ከመንገናይ ድረስ ቸሩ እግዚአብሔር ፍቃዱ ይሁን አዲስ የሆናችሁ ልጆች ተከታታይ ትምርቶችን ማግኔት የምትፈልጉ እንዴት አድርጋችሁ ተከታታይ ትምርቶችን እንደምታገኙ ትምርቱ እዚጋ የክላሱ እዚጋ ቢያበቃም ነገር ግን በምስል የተደገፉ ሁለት ቪዲዮዎችን መጨረሻ ላይ አስቀምጨላችኋለሁ በስልክ የምትከታተሉ እንዴት በስልክ ተከታታይ ትምርቶችን ማግኔት እንደምትችሉ ተከታታይ ማለት ከዚህ በፊት የተማርናቸው ትምርቶች በቀደም ተከተል የተቀመጡበትን መንገድ በቪዲዮ ዲስክሪፕሽን ውስጥ ገብታችሁ ማግኔት የምትፈልጉ ተከታታይ ሁለት ቱቶሪያሎች አስቀምጨላችኋለሁ እነሱን ሄዳችሁ ማየት ትችላላችሁ በላፕቶፕ እንዲሁም በኮምፒውተር የምትከታተሉ ደግሞ እነሱን ሄዳችሁ መመልከት ትችላላችሁ የዋትስአፕ ግሩፕ ላይ አስገባን ይያላችሁ ብዙ ልጆች ከስር የጻፋችሁልኝ ያላችሁ የቻልኩትን መጠን ለማስገባት ጥረት አድርጌያለሁ ነገር ግን ቀላሉና ጥሩ መንገድ የሚሆነው ይሄንን ቪዲዮ እስከመጨረሻው ተመልከቱና መጨረሻ ላይ የስልክ ቁጥር የዋትስአፕ ስልክ ቁጥር መጨረሻ ላይ ቁጥሩን አስቀምጨላችኋለሁ ያንን ስልክ ቁጥር ስልካችሁ ላይ ሴቭ ስታደርጉ የዋትስአፕ አፕሊኬሽን ስልካችሁ ላይ ካለ የኤኬቲዩብን የዋትስአፕ ግሩፕ ታገኛላችሁ እዛ የዋትስአፕ ግሩፕ ላይ ሪኩዌስት መላክ ትችላላችሁ እንዲሁም ደግሞ በዋትስአፕ ግሩፕ ገና ውይይት ስላልጀመርን በግሩፕ ውስጥ ምን አይነት ጥናቶችን እንደምናጠና ሁላችሁም ተሰብስባችሁ እስክትመጡ ድረስ እየተበቀን ስለሆነ አባካችሁ በትግስት እንድትጠብቁ የተለያዩ ጽሑፎችን እንዳትጽፉ በጌታ ፍቅር ጠይቃችኋለሁ ከዛ በተረፈ አሁን ትምርቴን እዚህ ላይ አብቅቻለሁ አብሬያችሁ ሳጠና የነበርኩት አብርሃም ነኝ በሚቀጥለው ትምህርት ከምንገናኝ ድረስ መልካም ምሽት መልካም ማለዳ መልካም ቀን ይሁንላችሁ እኔ ከወዲሁ ተሰናበትኩ ቻው ኦኬ እንግዲህ ተከታታይ ትምህርቶቹን እንዴት እንደምታገኙ አሳያችኋለሁ ማለት ነው የቪዲዮ ዲስክሪፕሽን ውስጥ ገብታችሁ ማግኔት ማለት አሁን ለምሳሌ ይሄ ትምህርቱ ይመጣል ይሄንን ትምህርቱን በስቴፕ ነው ማሳያችሁ በደንብ ትኩረት ሰጣችሁ ተከታተሉ ይሄ ስቴፕ በላፕቶፕ እና በኮምፒውተር ለምትከታተሉት ነው የሚሆነው በስልክ ለምትከታተሉ ልጆች ደግሞ እንዴት አድርጋችሁ የቪዲዮውን ዲስክሪፕሽን ያ ማለት ከዚህ በፊት የተማርናቸውን ትምህርቶች በቀደም ተከተል እንዴት እንደምታገኙ አሳያችኋለሁ ማለት ነው ኦኬ ይሄ ትምህርት ነው ይሄንን ክሊክ ታረጋላችሁ ይሄን ትምህርት እዚህ ጋር ክሊክ ታረጋላችሁ ምንድነው የሚመጣው ክሊክ ስታደርጉ ቪዲዮ ወይም ደግሞ ትምርቱ ይመጣል ማለት ነው ኦኬ ትምርቱ ከመጣ በኋላ ከቪዲዮ ስር ትምርቱን ወደ ታች ዝቅ ታረጋላችሁ ዝቅ ስታደርጉ እዚች ጋር ሾው ሞር የምትልችሁት በቀስት እቺ ሾው ሞር የምትለዋን ክሊክ ታረጋላችሁ
ክሊክ ስታደርጉ የቪዲዮ ዲስክሪፕሽን ወይም ደግሞ ዝርዝር ቪዲዮ ከቪዲዮው ስር የተካተቱ ነገሮችን ያመጣላችኋል ማለት ነው። አሁን ምን ምን ተካተዋል? እዚህ ጋር ይውላችሁ በቀስት የምትመለከቱት Facebook page ይሄ የFacebook page ተካተውላችኋል። የFacebook pageአችንን ማግኔት ከፈለጋችሁ ይሄንን ክሊክ በማድረግ ልታገኙን ትችላላችሁ ማለት ነው። Job interview questions and answers የሚለውን ቪዲዮ ማግኔት ከፈለጋችሁ ይሄንን ክሊክ ስታደርጉ ወደ Job interview question and answer ሁለት ቪዲዮዎች ናቸው ወደነሱ ይወስዳችኋል ማለት ነው። Business English ይሄንን ክሊክ ታደርጋላችሁ business englishን ብቻ ለማግኔት ከፈለጋችሁ። customers expression የሚለውን ቪዲዮ ደግሞ ማግኔት ከፈለጋችሁ ይሄንን ክሊክ ታደርጋላችሁ። በዚህ በቀስት ማመልከታቸውን በደንብ ተመልከቱ። አሁን ክሊክ ሳደርገው ምንድነው የሚመጣው? ክሊክ ሳደርገው ይሄው ይመጣል። customer or buyer expression part 1 customers or buyers expression part 2 part 3 part 4 part 5 okay እነዚህን በሙሉ መከታተል ትችላላችሁ ማለት ነው። ኦኬ ስለዚህ የቪዲዮ ዲስክሪፕሽን አንዴ ለመድገም ያህልች እዚህ ጋር ሾው ሞር የምትሏን እሷን ክሊክ ስታደርጉ የቪዲዮውን ዲስክሪፕሽን ታገኛላችሁ። እነዚህ በቀስት ማመለከታቸው ሊንኮች ወይም ደግሞ ከቪዲዮዎቹ ጋር የሚያገናኛችሁ ድልድዮች ናቸው። እነዚህን ስትነኩ ወደ ቪዲዮዎቹ ትመጣል። ይሄ አሁን እዚህ ጋር በቀስት ማመለከተው የፌስቡክ ፔጅ ነው። ይሄኛው ጆብ ኢንተርቪው ኮስቲን ኤንድ አንሰር የሚለው ነው። ይሄኛው business english ነው። customer expression ሁሉንም ቪዲዮዎች ደግሞ ማግኔት ባንድ ላይ ማግኔት ከፈልጋችሁ learn english through amharic የሚለው ውስጥ ይሄንን ክሊክ ታደርጋላችሁ። ክሊክ ስታደርጉ ሁሉንም ቪዲዮዎች በቅደም ተከተል እዚህ ጋር ስላስቀመጥኳቸው ባንዴ ማግኔት ትችላላችሁ። you know ይሄው እዚህ ጋር 19ኛው ሰኞለታ የተመለከተው ነው። ከዛን ጀምራችሁ 18 17 ሁሉንም ከዚህ ጋር ከአንድ ጀምራችሁ ከፈለጋችሁ ከሶስት ከፈለጋችሁ ከሁለት ሁሉንም መከታተል ትችላላችሁ። ልክ እንደ መረዳት ደረጃችሁ የተረዳችሁት እየዘለላችሁ መሄድ ትችላላችሁ። ያልተረዳችሁ ደግሞ ሁሉንም መከታተል ትችላላችሁ ማለት ነው። እንግዲህ የቪዲዮ ዲስክሪፕሽን እንዴት እንደምታወጡ በደንብ አውቃችኋል ብዬ ተስፋ አደርጋለሁ። በስልክ ለምትከታተሉ ደግሞ እንዴት አድርጋችሁ የቪዲዮውን ዲስክሪፕሽን እንደምታወጡና እንዴት አድርጋችሁ በስልክ መከታተል እንደምትችሉ ከዚህ ቀጥሎ አሳያችኋለሁ ማለት ነው። ኦኬ እንግዲህ በስልክ ለምትከታተሉ ደግሞ የቪዲዮውን ዲስክሪፕሽን እንዴት አድርጋችሁ እንደምታገኙ አሳያችኋለሁ። ይሄ AKTube ነው። ማንኛውም ቪዲዮ ከእንግዲህ ወዲያ ፖስት ማድረጋቸው ቪዲዮዎች ሲመጡ ሁሉንም በቅደም ተከተል ከመጀመሪያው ጀምሮ አሁን ድረስ ያሉትን መከታተል የምትችሉበትን መንገድ አሳያችኋለሁ ማለት ነው። አሁን ለምሳሌ በዚህ አንድ ቪዲዮ እንመልከት። ይሄን helping verbs የሚለውን ቪዲዮ እሱን ክሊክ ታደርጋላችሁ። እሱን ነካ ስታደርጉ ምንድነው የሚመጣው? ነካ ስታደርጉ ይውላችሁ በቀጥታ ቪዲዮ ይመጣል፣ ትምህርቱ ይመጣል ማለት ነው። ልክ ትምህርቱ ሲመጣ ከትምህርቱ በታች ይውላችሁ helping verb የምትለዋለች። በhelping verb ፊት ለፊት ይውላችሁ በቀይ ቀስት ማመለከታት ይች ወደ ታች እምታመለክቷ በቀይ ቀስት እያመለከትኩ ያለሁት ቦታ ላይ ሄዳችሁ ክሊክ ታደርጋላችሁ። ይውላችሁ ከሄዳችሁ እዚች ጋር በቀይ ቀስት የተመለከተበት ጋር ክሊክ ታደርጋላችሁ። ክሊክ ስታደርጉ ይውላችሁ ወደ ታች አጠቃላይ የቪዲዮ ዝርዝር መጣ ማለት ነው። ቀጥታ ወደ ላይ አሁን ስታወጡት የቪዲዮ ዝርዝር ምን ይሆናል? ይውላችሁ ይሄ እዚህ ጋር የፌስቡክ ፔጅ ነው በቀስት ማመለክተው በቀይ ቀስት የሚመለከተው። ከዛ ቀጥሎ የጆብ ኢንተርቪው question and answer ስራ ለመቀጠር ስትፈልጉ ስራ ከመቀጠራችሁ በፊት ምን ማድረግ እንዳለባችሁ የሚያሳየውን ቪዲዮ እዚህ ጋር ታገኛላችሁ። ከዛ ቀጥሎ የbusiness english የሚለውን ደግሞ የbusiness english ተከታታይ ትምህርቶች እዚህ ጋር ታገኛላችሁ። ከዛ በመቀጠል ደግሞ የcustomer expressions የሚለውን ተከታታይ ትምህርቶች እዚህ ጋር ታገኛላችሁ። ሁሉንም learn english through amharic በሚለው ከመጀመሪያው እስከ አሁን ድረስ የተማርናቸውን ሁሉንም ትምህርቶች በዚች ጋር ታገኛላችሁ ማለት ነው። አያችሁ ይሄ ቀስቱ? ይሄንን ቀስት ክሊክ ታደርጋላችሁ። ተመልከቱ ላሳያችሁ። ክሊክ ሳደርግ አጠቃላይ ትምህርቶች መጡ ማለት ነው። አያችሁ ከመጀመሪያው ጀምሮ ይኸውላችሁ ስክሮል ያደረጋችሁ ወደ ታች ስክሮል ያደረጋችሁ ታች ድረስ ማየት ትችላላችሁ ማለት ነው። ስለዚህ ይሄ በስልክ ለምትከታተሉት
የሚሆን ነው ማለት ነው። አንድ ጊዜ ለመድገም ያህል ተከታተሉኝ እንደገና በደንብ ግልጽ እንዲሆን። ይሄ ቪዲዮ አሁን ቀጥዬ ፖስት ማድረገው ወይም ደግሞ እዚህኛው ቪዲዮ ላይ ዲስክሪፕሽኑ ስላለ ይሄንን ክሊክ ታደርጋላችሁ። ክሊክ ስታደርጉ ትምህርቱ ይመጣል። ትምህርቱ ከመጣ በኋላ ይውላችሁ ይሄንን ፕሌይ ስታደርጉ ራስ ትምህርቱ ነው የሚመጣው። ከዚህ እዚህ ጋር በቀይ ማመለክተው በቀይ ቀስት ማመለክታት ቦታ ጋር ሄዳችሁ በጣታችሁ ክሊክ ታደርጋላችሁ። ይሄው ዲስክሪፕሽኑ ወደ ታች መጣ። ከዛ ወደ ላይ ስክሮል ታደርጋላችሁ። ስክሮል ስታደርጉ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አንደኛ ጆብ ኢንተርቪው questions and answers የሚለውን ቪዲዮ ለማግኘት እዚህ ጋር በቀይ ቀስት ማመለክትበትን ክሊክ ታደርጋላችሁ። business english የሚለውን ለማግኘት አሁንም እዚህ ጋር በቀይ ቀስት ማመለክትበትን ክሊክ ታደርጋላችሁ። customer expressions የሚለውን ለማግኘት አሁንም እዚህ ጋር በቀይ ቀስት ማመለክትበትን ክሊክ ታደርጋላችሁ። ሁሉንም ለማግኘት ደግሞ እዚህ ጋር በቀይ ቀስት ማመለክትበትን ክሊክ ታደርጋላችሁ ማለት ነው። እንግዲህ እነዚህን ተከታታይ ትምህርቶች ለማግኘት ይሄንን ይመስላል ማለት ነው። ይሄንን ትምህርት ከተከታተላችሁ በኋላ ለሌሎች እንዲደርስ ሼር ማድረግ እንዲሁም ደግሞ ቪዲዮዎቹን ላይክ ማድረግ አትዘንጉ። ከዛ በተረፈ በምትጠይቋቸው ጥያቄዎች ካሉ ጥያቄዎቹን ጻፉልኝ፣ መጥቼ አነባችኋለሁ። በሚቀጥለው ትምህርት እስከምንገናኝ ድረስ